ሩሲያውያን ከሀገራቸው መሪዎች መካከል ጆሴፍ ስታሊን ወደር የሌለው ጀግናችን ይሉታል። እሱ ቀዩን ጦሩን በመምራት የናዚን አዶልፍ ሂትለር እብሪት በማስተንፈስ አውሮፓን በአዶልፍ ሂትለር ከመወረር የታደገ ነው። ለዚህም ውለታው ሲባል በበርካታ ሩሲያን ከተሞች መታሰቢያ ሐውልት ቆሞለታል። የቀዝቃዛው ጦርነት ጡዘትን ተከትሎ እንደ አውሮፓውያኑ አቆጣጠር በ1991 ሶቪየት ኅብረት ወደ 15 ሀገራት ስትከፋፈል ሀገሪቱን የመሩት ሚካኤል ጎርባቾቭ የመጨረሻው የኅብረቱ መሪ ሆኑ። ያ ጊዜ ደግሞ የቀዝቃዛው ጦርነት ፍጻሜ በሚል በታሪክ ይታወቃል። በጠቅላላ የሶቪየት ኅብረት ተብሎ የተገነባ ሀገሮች ደግሞ ሁልጊዜ የማንን እንትን ነው የሚያዩት? የሩሲያን ሀብት ነበር እንትን የሚሉት። የማያልቀውን የዘይት እንትን እየወሰዱ የሚጠቀሙ ነበሩ። እና ጎርባቾቭ ይህንን ሲያይ ሩሲያ ነጻ መውጣት አለባት አለ። አንደኛ ከኢኮኖሚዋ ኢኮኖሚዋን ለማዳበር ራሷ የሩሲያ ኢኮኖሚ ብቻውን እንትን ማለት አለበት። ይሄ ፓራሳይት ሆኖ ጥገኝነት በጥገኝነት ያለው እንደ ጂዲአር የመሳሰሉ እነዚህ የመሳሰሉ አገሮችን አስወግዶ ሩሲያን ብቻ፣ ምክንያቱም ሰፊ ሀገር ነው፣ ያንን ሀገር አዳብራለሁ ብሎ ተነሳ። ሚካኤል ጎርባቾቭ በሩሲያ ላይ ጥገኛ ፓራሳይት ሆነው የሩሲያን አንዱ ሀብት ሲመጡ የነበሩ ሀገራትን አስወግዳ ለብቻዋ መቆም አለባት በማለት ውሳኔ ቢያስተላልፉም ከሩሲያ የተነጠሉ ሀገራት በቀጣይ ከሩሲያ ጋር ስለሚኖራቸው ግንኙነት አንድም አሳሪ ሕግ አለማስቀመጣቸው ለዛሬው ዩክሬንና ሩሲያ ጦርነት ምክንያት እንደሆነ በጉልህ ይጠቀሳል። እነዚህ ሀገሮች ሲበተኑ ምንም አይነት ውል፣ ምንም አይነት ስምምነት፣ ምንም አይነት ፕሮግራም ዝግጅት አልተደረገም። በስሜት ነው ዝም ብለው የተበተኑት። ራሽያንም ካላቸው ጭንቀት፣ የህዝቡ ችግር፣ እነዚህም ደግሞ ካላቸው ነጻነት ፍላጎት ተለያዩ። ሲለያዩ ግን መደረግ የነበረበት ዋና ዋና ነጥቦች ግን የተደረጉ አይመስለኝም። ከሚካኤል ጎርባቾቭ ቀጥሎ ወደ ስልጣን የመጡን ለዘብተኛው የምዕራባውያን አጎብዳጁ ቦሪስ የልሲን የቀድሞ የኅብረቱ አባል አገራት ከሞስኮ ጋር ስለሚኖራቸው ወታደራዊ ግንኙነት አንድ እርምጃ ሳይራመዱ ከስልጣናቸው ተሸኙ። ሚካኤል ጎርባቾቭ እና ቦሪስ የልሲን ያላጠናቀቁት የቤት ሥራ ይኸው ዛሬ ለቭላድሚር ፑቲን ተርፏል። የልሲን የሚባል ደግሞ ሌላ አይነት ደግሞ አሁንም በጣም ይቅርታ አድርግልኝና የዛገ ሰውነት ያለው ምንም ወደፊት ሊራመድ የማይችል አመለካከት የሌለው ሰው ተተካ። ይህ ሲተካ እሱ ደግሞ የባሰውን የማን አጎብዳጅ ሆነ? የአውሮፓውያን አጎብዳጅ ሆነ። እነሱ ያሉትን ብቻ የሚጨርስ፣ እነሱ ያሉትን ብቻ የሚፈጽም አጎብዳጅ ሆኖ ቁጭ አለ። ሩሲያ አመድ አፍራሽ ሀገር ናት ይላሉ የቀድሞ የሞስኮ ሬዲዮ አማርኛ ክፍል ባልደረባ የነበሩት አያልነ ሙላቱ። የኅብረቱ አባል ሀገራትን ለመገንባት ሩሲያ ረብጣ ቢሊዮን ዶላሮችን አፍሳለች ሲሉ፣ ከክፍፍሉ በኋላ ግን ሁሉም ተገንጣይ ሀገራት ፊታቸውን ያዞሩት ወደ ምዕራባውያን ሀገራት ነው ይላሉ። ይህም ለሩሲያ ባጎረስኩ ተነከስኩ እንዲሉ የቅርብ ጠላትን በመፍጠር በከበባ ውስጥ እንድትገባ አድርጓታል ይላሉ። ኩባ በኩባ እና ራሽያ በነበራቸው ታላቅ ቅርበት ሩሲያ ሚሳይል ለመትከል ኩባ ላይ አንቀሳቅሳ ነበር። አሜሪካ የጮኸውን ጩኸት ታውቃለህ። ዓለም ዝግብ ነበር፣ ዓለም ትፈርሳለች አለ። በኋላ ራሽያኖች አነሱ ያንን እንትን። ይህንን ነው የደገሙት። አሁን ሩሲያ ጫፍ ላይ መጥተው፣ ሩሲያ አንገት ላይ መጥተው ወይም ትራስሏ ላይ መጥተው ኔቶን እንትከል ሲሉ ምን ማለት ነው? ለሩሲያ የኩባ ጉዳይ ነው አይደለም እንዴ? አዎ። እኔ ጦርነት አልደግፍም፣ ወረራንም አልደግፍም። ነገር ግን የእንትን ጉዳይ ነው እኮ፣ የህልውና ጉዳይ ነው ለሩሲያ። ከዚያ በኋላ ምን እንቅልፍ ነው የሚተኛው ራሲያ? አጠገቡ አፍንጫው ላይ ኔቶ የራሱን መሳሪያ ከተከለ ምንድን ነው የሚሆነው? ይሄ ነው ይመስለኛል እኔ ትልቁ ችግር።
የምስራቅ አውሮፓው ትኩሳት ወዴት ያመራል የሚለው የብዙዎች ጥያቄ ነው። አገራቱ የሰላም አማራጭን የማይከተሉ ካልሆነ የሁለቱ አገራት ግጭት ወደ ሶስተኛ ዓለም ጦርነት የማምራት እድሉ ሰፊ ነው። ችግሮችን በጦርነት ፈታለው ብሎ መነሳቱ የትም እንደማይደርስ አሁንም ዩክሬን ራሽያንን የመሰለ ዓለምን የሚያንቀጠቅጥ ዓለምን የሚያስፈራ መንግስት ግን መታከል መንደር ጋር የሚያደርገው ጦርነት ምን ያህል እልህ አስጨራሽ እንደሆነ ያየነው ነው ያለው። ስለዚህ ማንም ነገር በሩስ በጦርነት የሚፈታ ነገር አይደለም ሚለውን እኔ ጥሩ ማስተማሪያ ይመስለኛል። ስለዚህ በዩክሬንና በሩሲያ መካከል ያለው ጦርነት በእኔ እምነት ሊቋጭ የሚችለው በውይይት ብቻ ነው። ይሄ የሚያራግቡ ከጦርነት ትርፍ የሚያጋብሱ አውሮፓውያን ማቆም አለባቸው። የሩሲያና ዩክሬን ጦርነት ወደ ተፈራው የሶስተኛ ዓለም ጦርነት እንዳመራ ሁለቱ ወንድም ህዝቦች በጠረጴዛ ዙሪያ በመምከር ችግሮቻቸውን መፍታት እንዳለባቸው በርካቶች የተስማሙበት ነው። ዩክሬንን ቢጨርሱ የሚቀጥለው ይቀጥላል። እየቀጠሉ ነው የሚሄዱት። እየቀጠሉ በሄዱ ቁጥር ደግሞ ጦርነቱ እየተራዘመ ነው የሚሄደው። ዓለም በዚህ ጦርነት ውስጥ እየገባበት ነው የሚመጣው። ስለዚህ ይህንን አሁን ባሉበት ደረጃ ላይ አቆመው ውይይቱ በጣም አስፈላጊ ነው። እልህ ውስጥ መግባት ጥሩ አይደለም። ሁለቱ ሀገራት ወደ ሰላም ድርድር እንዲመጡ ኢትዮጵያም እንደ አንድ ወዳጅ ሀገር የበኩሏን አስተዋጽኦ ልትወጣ እንደሚገባም ገልጸዋል።